السلام عليكم ورحمة الله وبركاته. ودي شانالي تكتاتايوش انتي تناتشو زاري دادمو جيلاتش هيمتاوت كاني تنكرو كراسي كتاكمن اقراتشو سيبت عدس اندوم يه فيتامين ادرات سينو رباتشو بيتاتشو ستنديت ناو ما كم منتشلو يميلون نو بمجمريا تيني بالالني ازيلاي تقراز مودنا يالو يهيج عرشي ناو طاطات ببادوري ሁለት ፍሬም አንድ ፍሬም እንደዚህ ያረብ ዘይቱን አልጠቀም ይሄንን ብቻ ፍሬውን በባዶዴ እየተጠቀምኩኝ እንደውም ለድርቀት ብቻ በጣም ብዙ ቪታሚኖችን ቪታሚን ዲ ያለብን የሚመጣው ከሱፐርማርኬት በእንደዚህ ነው በገመር ተሰክቶ በእንደዚህ ነው ማንኛውም ሱፐርማርኬት ታገኙታላችሁ ይሄ ቲን ይባላል ቲን فرافري نو يهنن قاندل عندما تاوت نيام يهو بغمر تسكتو نو يمي متاو درك إلا لهنن نكفلونا بدن بوستون شك ياد الرغن ندزي كفلن وستون شك ياد الرغن النات والن ندزي عرقي مالتنو يمي بك أنيني هاد እዚህ ውስጥ አድርጌ ለሁለት ቀን ያህል አስቀምጠውና ከዛ በኋላ እኔ ጧጧት እጠቀማለሁ አንደኛ የሆድ ድርቀት ያለባችሁ ሁለተኛ ደግሞ በቃ የቪታሚን የጸጉር መበጣጠስ የቪታሚን እጥረት ቪታሚን ዲ ካለ በተጨማሪ ደግሞ ሌላ ማሳያችኋለሁ ለሰባት ቀን ያህል የምትጠጡት የፍራፍሬ መጠጥ እንደዚህ አድርገን ሁሉንም የሚበቃኝን ያህል እንደዚህ ለሁለት ለሁለት ቆርጬ ውስጡን ቼክ አድርጌዋለሁ ውስጡን ለምታውት ውስጡን ቼክ ማድረግ አለባችሁ ለምን አንዳንዴ የደረቀ ፍራፍሬ ላይ ትል ነገር አይጠፋውም የሆነ ነገር አለ እናንተ በደንብ አድርጋችሁ ቼክ ማድረግ አለባችሁ ውስጡን ማለት ነው እና እኔ አሁን ቼክ አድርጌዋለሁ ትንሽ ለቅለቅ አረገውና እዚህ ዘይቱን ላይ አድርጋለሁ በተለይ በተለይ የሆድ ድርቀት ያለባችሁ ልጆች በስሞክሩ ጥሩ ነው በቃ እንደዚህ ጧጧት የቻላችሁትን ያህል በባዶ ሆዳችሁ ለጸጉር ለሆድ ድርቀት በቃ ምን ልበላችሁ ሰውነታችሁ ላይ የጎደላችሁን ቪታሚን ይተካል እሱ እዚህ ላይ አሁን ትንሽ ዘይቱን ጨምርበታለሁ አዞታል ማለት ነው እና ከድኝ አስቀምጠዋለሁ ከሁለት ቀን በኋላ መጠቀም ጀምራለሁ ከታይ ጥቁሩ ነገር እንዳልኳችሁ ይሄን ጨርሼ ነው ሙሉን ስለጨረስኩ እንዳደስ እየሰራ እየተጠቀምኩ በቂ ነው ዘይቱን ማስፈልገው እንደዚህ በቃ كدنا درجة بس كمل يهيو هين دزي درجة بس كمل تعالوا سوبر ماركت ما نعم سوبر ماركت ما عندنا تشيل الله شو بتالي بتالي ندار قاتشو لهور درجة ليلا وما سايتشو يا لزاقور ما بتعطس وانا منسي وستعشن ያለው የቪታሚን እጥረት እስከሆነ ድረስ የቪታሚን ዲ የካልሲየም የአይሮን አይሮን ብቻ ምን ልበላችሁ ስለነዚህ ጥቅሞች አሁን ስለገለጽኳቸው ጎግል ላይ በሰፊው ከኔ በበለጠ ደረጃ ትላልቅ ዶክተሮች ሲገልጹ ታያላችሁ እና አረብ ሀገር ያላችሁ በአረበኛ ከብታችሁ እንደውም ሌሎችም በእንግሊዘኛም በፈለጋችሁበት በትፈልጉበት ቋንቋ አለላችሁ ከብታችሁ በደንብ አዳምጡ ስለጥቀም ስለዚህ እነዚህ ቀይሰር ነው ይህ ብርቱካን እና ካሮት እነዚህን ደግሞ ጨምቄ ለሰባት ቀን ያህል ጸጉራችሁ ሲበጣጠስ እባካችሁ እህቶች ምንም አይነት የጸጉር ምንድን ነው የሚባለው ይሄ እንዳትጠቀሙ እነ ሙዝ እነ ምን አይነት
ምንም አይነት ነገር አትጠቀሙ። ጸጉራችሁ መበጣጠሱን እስከሚያቆም ድረስ ካቆመ በኋላ የፈለጋችሁን ትሪትመንት መጠቀም ትችላላችሁ። ይህ ለሰባት ቀን ያህል ሞክሩት። ተመኑን ጧትና ማታ አንዳንድ ብርጭቆ ለሰባት ቀን ያህል ተጠቀሙት። ይህንን አሁን ቆራርጥና ጨምቀዋለሁ። እንደምታዩት እንደዚህ ቆራርጫዋለሁ። መላጥም አይጠበቅባችሁም። ብርቱካኑን ብቻ ነው የላጥኩት። ይህንን ምንድን ነው ቀይ ስሩንም አላጥኩት። ቆረጥ ቆረጥ አድርጌ ነው። ይሄ መጭመቂያ ከሌላችሁ በዚህ መጠቀም ትችላላችሁ። በመጀመሪያ ቀይ ስሩን ትልጡትና ትንሽ ውሃ ላይ በሰል ካለ በኋላ እዚህ አምጥታችሁ ጭማቂያችሁን ብርቱካኑን ደግሞ በሌላ መጭመቂያ ጨምቃችሁ ካሮታችሁንም ጨምራችሁ በዚህ መስራት ትችላላችሁ። አይ ካላችሁም ቆራርጣችሁ በመፍጫው በጆኩ ብቻ መስራት ትችላላችሁ። እኔ ይሄ ስላለ በዚህ ልስራ። ስለዚህ እንደዚህ አደርጋለሁ። እውነት እላችኋለሁ ምርጥ ውድ ተመልካቾቼ፣ ይኸው እኔ የጠቀመኝን ነገር አጋርቻችኋለሁ። የበለጠ ማብራሪያ ከፈለጋችሁ ጎግል ላይ ገብታችሁ ማየት ትችላላችሁ። በጣም በጣም እነዚህ ሁለቱ ለደም ማነስ፣ ለቪታሚን እጥረት፣ ለፀጉር መበጣጠስ፣ ለሆድ ድርቀት፣ ለተለያዩ ነገር ይጠቅማችኋል ብዬ ያሰብኩትን ነው ያቀረብኩት። እናንተም ተጠቀሙት። ይህንን ጭማቂ ሰባት ቀን ድረስ ተጠቅማችሁ ለውጡን ካላያችሁ መታችሁ ኮሜንት ጻፉልኝ። ሰባት ቀን ድረስ ጠዋት ማታ አንዳንድ ብርጭቆ ተጠቀሙ። በተረፈ ስራዬ አስተማሪ ሆኖ ካገኛችሁት ላይክ ስጡኝ፣ እንደውም ሰብስክራይብ በማድረግ ቤተሰብ ይሁኑ። ያልገባችሁን ጥያቄ ኮሜንት ላይ ጻፉልኝ፣ እመልሳለሁኝ። ሰላም ሁኑ በያላችሁበት። ሀገራችንን አላህ ሰላም ያድርግልን።